ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም? እንኳን ወደ ሀበሻ ቶን የዩቲዩብ ቻናሌ በሰላም መጣችሁ። በዛሬ ቪዲዮዬ 10 ምርጥ እና ያልተለመዱ የቴሌግራም ቡቶችን ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ እንያልኩ፣ እንዲሁም ወደ ቪዲዮዬ በቀጥታ ከመግባቴ በፊት ሁላችሁም ላይክ በማድረግ ይህንን ቪዲዮ የዩቲዩብ አልጎሪዝም ለብዙ ኢትዮጵያውያን እንዲያደርስ የበኩሎን አስተዋጽኦ ያድርጉ እያልኩ በቀጥታ ወደ ቪዲዮ ገባለሁ። አብራችሁን ቆዩ። GIF message boot. ይሄ የቴሌግራም ቡት ዲዛይን የተደረገው GIF ማለትም ግራፊክ ኢንተርቼንጅ ፎርማት የሆኑ አንስተኛ ተንቀሳቃሽ የሆኑ ኢሜጅ ካንዱ ወደ ሌላ ሰው በቀላሉ ለመላክ የሚያስችልን መተግበሪያ ነው። ፒክ ታግ ላይፍ። ይሄ ቡት ዲዛይን የተደረገው ለGTA ማለትም ለግራንድ ቴፍት አውቶ ጌም አፍቃሪያን ሲሆን እነዚህ ተንቀሳቃሽ ሲሆኑ የGIF ፒክቸሮችን ማለትም ግራንድ ቴፍት የተቋረጡ ኢሜጆች ናቸው። እነዚህ ቪዲዮዎች ለማንኛውም የቴሌግራም ዩዘር በቀላሉ መላላክ የሚያስችለን አንድ ቡት ነው። በቀጣይ የምናየው ቮይሲ የተባለውን ቡት ነው። ቮይሲ በብሮተች ኢንቨስት የተሰራ ቡት ሲሆን ይሄ የቮይስ ሪኮግኒሽን ቡት ዋነኛ አገልግሎቱ ማንኛውም የድምጽ መልእክት እንዲሁም የድምጽ ፋይሎችን ወደ ጽሑፍ ይቀይርልናል ማለት ነው። በቀጣይ የምናየው ቴክስት ቱ ስፒች ቡት ይሆናል። ቴክስት ቱ ስፒች ቡት ከስሙ እንደምንረዳው ማንኛውም የሆኑ ጽሑፎችን ወይም በስልካችንም ሊሆን ይችላል የጻፍናቸውን ከተለያየ አይነት ቋንቋ ሊሆን ይችላል እነሱን በቀላሉ ወደ ድምጽነት ይቀየርልናል ማለት ነው። ማለት የተለያዩ ሪኮግኒዝ የተደረጉ ቮይሶች አሉ። አሜሪካን እንግሊዝ፣ ብሪቴን አለ፣ እንዲሁም ወደ ሌላ የተለያዩ ላቲን አለ፣ ጀርመኒ፣ ወደ ተለያየ አይነት የቮይስ የስፒች ሪኮግኒሽን የሚቀየርልን ፋይል ኮንቨርተር ቡት። ይሄ ቡት ከስሙ እንደምንረዳው ማንኛውም አይነት ፋይሎችን ስፔሻሊ የኢሜጅ ጂፒኤጂ ፋይሎችን ከጂፒኤጂ ወደ ፒኤንጂ ኦር ጂአይኤፍ በቀላሉ የሚቀየርልን የፋይል ኮንቨርተር ነው። እሺ በቀጣይ የምናየው ቴምፕ ሜል ይሆናል። ይሄ ኢሜል ሰርቪስ ፕሮቫይደር ብዙዎቻችን እናውቀዋለን። አሁን ደግሞ በቴሌግራም መጥቷል። ቴምፕ ሜል ጊዜያዊ የኢሜል አገልግሎት ሰጪ ድርጅት ነው ወይም ሰርቪስ ፕሮቫይደር ነው። አንድ የሰጠነን ኢሜል በዛ ኢሜል ላይ የተላከልን መልእክት ለማየት የሶስት ደቂቃ ጊዜ ቆይታለሁ። ብዙ ጊዜ ማንፈልገውን ሳይን አፕ ምናምን በኢንተርኔቱ ዓለም ካደረግነ ወይም ለቨፌሽ ሰርቪስ የምፈልገው ከሆነ ትክክለኛውን የጂሜል ወይም የያሆ ሜል መጠቀም አንፈልግ ከሆነ አሪፍ እና ተወዳጅ ተመራጩ ቴምፕ ሜል ነው። በቀጣይ የምናየው የሚገርም የቡት አይነት ነው። ይህም ዲአር ዌብ ይሰኛል። ዲአር ዌብ ብዙዎቻችን በአንቲቫይረስ እና በፎን ፕሮቴክቲቭ
ሶፍትዌር አማራጭነቱ እናውቃለን። አሁን ደግሞ በቴሌግራም መጣል ይሄ አፕ በጣም የሚገርሙ አንቲቫይረስ ኤንድ የዌብ ፕሮቴክቲቭ ሰርቪስ ቡት አሉት። በጣም አስገራሚ የሆነ የአንቲቫይረስ እና የፋይል ስካኒንግ ሲስተም አለው። እስቲ ሁላችሁም እስቲ ሞክሩትና በጣም ተወዱታላችሁ ብዬ ተስፋ አደርጋለሁ። ወደ ቀጣዩ የቡት ጥቆሜ አልፋለሁ። በቀጣይ ደግሞ የምናየው አውቶ ዲሌት ጆይን ሜሴጅ የተባለ የቴሌግራም ቡት ነው። ይሄ ቡት ደግሞ በጣም የሚገርም ቡት ነው። ስፔሻሊ ለቴሌግራም ላይ ግሩፕ ላላችሁ ሰዎች እጅግ በጣም አስፈላጊ ነው። አላስፈላጊ የሆኑ ሜሴጆችን እና የተደጋገሙ ሜሴጆችን ዲሌት ለማድረግ እንጠቀምበታለን። በጣም የሚገርም የቡት አይነት ነው። ሁላችሁ መቁት እንደምትወዱት ተስፋ አድርጋለሁ። ወደ ቀጣዩ የቡት ጥቆሜ አልፋለሁ። አብራችሁ ይቆዩ። በቀጣይ የምናየው ደግሞ IMDb የተሰኘ ቡት ነው። ይሄ ቡት ፊልሞችን፣ ተከታታይ የቴሌቪዥን ድራማዎችን የምናይበት እንዲሁም ሬት የሚሰራልን ካምፓኒ ነው ወይም ሬት የሚሰጥ ካምፓኒ ነው። አሁን ደግሞ በቴሌግራም ቀለል ብሎ መጥቷል። search and join it። ለዛሬ ይዤላችሁ የቀረብኩት ፕሮግራም እንዳያችሁት ይህን ይመስል ነበር። በቀጣይ ደግሞ አሪፍ ቪዲዮ ይዤላችሁ የምቀርብ ይሆናል። ለቻናሌ አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ አብራችሁን ቆዩ። አመሰግናለሁ።